ሰላም ጤና ይስጥልኝ የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ሐሙስ የነሐሴ 16 ቀን 2016 ዓ.ም ምረት የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። ሀገር ውስጥ አጫጭር ዜናዎቻችን ስንጀምር መንግስት ሸኔ ሲል የሚጠራው ራሱን የኦሮሞ ነጻነት ሰራዊት ነኝ የሚለው ቡድን ከአልሸባብ ጋር ቀጥተኛ ግንኙነት እንዳለው የኬንያ የመረጃና ደህንነት ኃላፊዎች ገለጹ። ይህ የተገለጸው የኢትዮጵያና የኬንያ የመረጃ ተቋማት በአዲስ አበባ ውይይት ባደረጉበት ወቅት ነው። የኬንያ ደህንነት ተቋም በቅርቡ ሰሜናዊ ኬንያ ውስጥ ሁለት የኮሪያ ዜጎችን በማገት ለአልሸባብ አሳልፎ እንደሰጠ ተናግረዋል። በተለይ በኬንያው ሞያሌ አካባቢ ከኢትዮጵያ የሚነሱ ታጣቂዎች በሲቪሎችና በጸጥታ አካላት ላይ ጥቃት እየፈጸሙ እንደሚገኙ ተነግሯል። ቡድኑ በድንበር አካባቢ በኮንትሮባንድ ህገወጥ የጦር መሳሪያ ዝውውር፣ በህገወጥ የማዕድን ማውጣት ድርጊቶች ተሰማርቷል ተብሏል። ይህ ዜና እስከ ተጠናከረበት ጊዜ ድረስ ከቡድኑ በጉዳዩ ላይ የተባለ ነገር የለም። መረጃው የኢትዮጵያ ፕሬስ ድርጅት ነው። በ2016 ጉዳት ለደረሰባቸው መሰረተ ልማት ጥገና 114 ሚሊዮን ብር ወጪ ማውጣቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በበጀት ዓመቱ ብቻ 74 ከፍተኛ የኃይል ማስተላለፊያ መስመሮች መውደቃቸውን የተቋሙ ስራ አስፈጻሚ አቶ አሸብር ባልቻ ለጋዜጠኞች በሰጡት መግለጫ ተናግረዋል። በዚህም ተቋሙ 817 ሚሊዮን ብር ኪሳራ ደርሶበታል ብለዋል። ከወደቁት 74 ከፍተኛ የኃይል ማስተላለፊያ ምሰሶዎች ውስጥ 57 የሚሆኑት በስርቆት ምክንያት የወደቁ መሆናቸውን ስራ አስፈጻሚው ገልጸዋል። የአዋፋትና የአውሮፕላን ግጭት አደጋን በቋሚነት ለመከላከል ያለመ ብሔራዊ የአየር ማረፊያ የዱር እንስሳት ኮሚቴ መቋቋሙ ተነገረ። የኮሚቴው መቋቋም ዓላማ የአዋፋትና የእንስሳት ከአውሮፕላን ጋር ግጭት አደጋ የሚያጋጥመውን በቋሚነት ለመከላከል መሆኑ ተነግሯል። ህገወጥ የከብት እርድ፣ ወደ አካባቢው የሚለቀቁ ደረቅና ፍሳሽ ቆሻሻዎች፣ የቁም ከብት ገበያና ሌሎች ምክንያቶች አዋፋት አየር ማረፊያ አካባቢ እንዲዘዋወሩ ምክንያት ናቸው ተብለው ተቀምጠዋል። ይህ የተነገረው በትራንስፖርትና ሎጂስቲክስ ሚኒስቴር ዴታ ደንጌ ቦሩ አወያይነት የወፎችና የአውሮፕላን ግጭት አደጋን ለመከላከል ያለመ ምክክር በተደረገበት መድረክ ላይ መሆኑን ከትራንስፖርትና ሎጂስቲክስ ሚኒስቴር ማህበራዊ ትስስር ገጽ ተመልክተናል። ከውጭ ወዳገኘናቸው አጫጭር ዜናዎቻችን ስናልፍ ከ12 የሚበልጡ የእርዳታ ምግብ የጫኑ ተሽከርካሪዎች ከቻድ ወደ ዳርፉር ሱዳን መግባታቸውን የተባበሩት መንግስታት ሰብአዊ እርዳታ ማስተባበሪያ ቢሮ አስታወቀ። በምዕራብ ዳርፉር ከረኒክ አካባቢ በረሃብ ስጋት ውስጥ ለሚገኙ ከ13000 በላይ ሰዎች ተደራሽ የሚሆን ገብስ፣ ዘይትና ሩዝ የጫኑ ተሽከርካሪዎች ናቸው ወደ ሱዳን የገቡት። በሚሊዮን የሚቆጠሩ ዜጎች አስቸኳይ የምግብ እርዳታ የሚያስፈልጋቸው በመሆኑ ተጨማሪ ድጋፍ ማሰባሰብ እንደሚገባም ተቋሙ አሳስቧል። የተባበሩት መንግስታት ከዚህ ቀደም በታሪክ አስከፊው የረሃብ ቀውስ በሱዳን መከሰቱን መግለጹ አይዘነጋም። በመጨረሻም በአሜሪካ ምርጫ ቲም ዋልዝ የዴሞክራቲክ ፓርቲን በመወከል ለምክትል ፕሬዝዳንትነት እንዲወዳደሩ መታጨታቸው እንደተቀበሉ በፓርቲው ብሔራዊ ጉባኤ አስታውቀዋል። ለአሜሪካ ምክትል ፕሬዝዳንትነት እንድወዳደር በእጩነት መምረጣችሁን ስቀበል በሕይወቴ ትልቅ ክብር ይሰማኛል ብለዋል። በምክትል ፕሬዝዳንት እጩነት ያቀረቧቸውን ካማላ ሃሪስንም አመስግነዋል። የካማላ ሃሪስ አስተዳደር ታክስን እንደሚቀንስ፣ የአሜሪካውያንን ቤት እንዲገዙ አስቻይ ሁኔታ እንደሚፈጥር፣ የመድኃኒት ዋጋንም ተመጣጣኝ ለማድረግ ከኩባንያዎች ጋር በጋራ እንደሚደራደር ተናግረዋል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ ሐሙስ የነሐሴ 16 ቀን 2016 ዓ.ም ከሀገር ውስጥና ከውጪ ለሰዓቱ ያዝንላችሁ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።